የግብርናና ኢንዱስትሪ ትስስር ሲጠናከር የህዝብን ተጠቃሚነት ያረጋግጣል ሲሉም የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ተናገሩ። በደብረ ብርሃን ከተማ ግንባታቸው ተጠናቆ ወደ ስራ የገቡ ኢንዱስትሪዎች ምክትል ርዕሰ መስተዳድሩን ጨምሮም ሌሎች ከፍተኛ አመራሮች በተገኙበት ተመርቀዋል። ገንዘብ ታደሰም ለኢንቨስትመንት ዘርፉ አይን ማረፊያ የሆነችው የደብረ ብርሃን ከተማ በበጀት አመቱ 7 ወር 17 ፕሮጀክቶች የግንባታ ጊዜያቸውን አጠናቀው ስራ ጀምረውባታል። ከነዚህ መካከል የሆኑ 4 ፕሮጀክቶችን የክልሉ ከፍተኛ አመራሮች እንዲሁም የሰሜን ሸዋ ዞንና ደብረ ብርሃን ከተማ አስተዳደር አመራሮች መርቀዋቸዋል። ከተመረቁት ኢንዱስትሪዎች መካከል የሆነው ዛሙ ኤምዲኤፍ ማምረቻ ከ2 ቢሊዮን ብር በላይ በሆነ ካፒታል ያስገነባውን ፕሮጀክት ስራ ማስጀመሩም ታውቋል። ፋብሪካው በሙሉ አቅም ሲጀምር በቀን ከ5000 በላይ የኤምዲኤፍ ቦርድ የሚያመርት ሲሆን ከዚህ ቀደም በውጭ ምንዛሬ ከሀገር እንዲገባ የነበረውን የኤምዲኤፍ ግሺ ወጪ ከ60 ሚሊዮን ዶላር በላይ ማዳን ይቻላል። በተጨማሪም አገሪቷ ለፈርኒቸር ዘርፍ ከ85% በላይ የሚያስፈልገውን የጥሬ ዕቃ ግብዓት በሀገር ምርት መተካት ያስችለናል። እንዲሁም ፋብሪካችን በቀጥታና በቋሚ ከ2250 ዜጎች የስራ ዕድል የሚፈጥር ሲሆን በተዘዋዋሪ ኢንዱስትሪዎች ላይ ለተሰማሩ በመቶ ሺዎች የሚቆጠሩ ጥቃቅንና መካከለኛ የፈርኒቸር አምራቾች የስራ ዕድል ይፈጥራል። በደብረ ብርሃን ከተማ አስተዳደር 115 ቢሊዮን ብር ካፒታል ያስመዘገቡ 621 ኢንዱስትሪዎች አሉ ሲሆን ከነዚህ መካከል 98ቱ ስራ መጀመራቸውን የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት በበጀት አመቱ 7 ወራት 17 ፕሮጀክቶች ስራ ይጀምራሉም ብለዋል። በዛ አመት እስካሁን ባለው 17 ማስገባት የተቻለበት ሁኔታ ነው ያለው። ቀጣይ 18 ፋብሪካዎች ማሽናቸውን ያስገቡበት ሁኔታ ነው ያለው። ሰኔ ድረስ የሚመረቁ ነው የሚሆነው። በአጠቃላይ በሰባት ወሩ 11.6 ሚሊዮን ዶላር ማግኘት የተቻለበት ሲሆን ተኪ ምርትን በማምረት ረገድ 73.9 ሚሊዮን ዶላር ማዳን ተችሏል። ከ3000 በላይ ሄክታር መሬት ለኢንቨስትመንት መዘጋጀቱንና በጀት በመመደብ መሰረተ ልማቶች እንዲሟሉ የክልሉ መንግስት እየሰራ መሆኑን የገለጹልን ደግሞ በአማራ ክልል ኢንዱስትሪ ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ናቸው። 1282 አዳዲስ ኢንቨስተሮች በክልላችን ኢንቨስት ለማድረግ የፕሮጀክት ሀሳባቸውን አቅርበዋል። 19 አምራች ኢንዱስትሪዎች እና 6 የአበባ ልማት ፕሮጀክቶች ምርታቸው ወደ ውጭ በመላክ 35.5 ሚሊዮን ዶላር የውጭ ምንዛሬ ማስገኘት የቻሉ ሲሆን 87 ኢንዱስትሪዎች ደግሞ ተኪ ምርትን በማምረት 41 ሚሊዮን ዶላር የውጭ ምንዛሬ ማዳን ችለዋል። ዛሬ የሚመረቁትን ጨምሮ ማሽን የተከሉ፣ የሙከራ ምርት የጀመሩ እንዲሁም ማምረት የጀመሩ 92 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ስራ እንዲገቡ ተደርጓል። ስለሆነም ቀጣይ አገልግሎት አሰጣጣችንን በማሻሻል አምራች ኢንዱስትሪ ያለበትን ማነቆ ተከታትሎ በመፍታት በተለይ ዘርፉ ያለበትን የምርታማነት ችግር በማሻሻል ይኖርብናል። የክልሉ ምክትል ርዕሰ መስተዳደር አብዱ ሁሴን ለምረቃ የበቁት ኢንዱስትሪዎች የግብርናና ኢንዱስትሪ ትስስርን ያጠናከሩ መሆናቸውንም ተናግረዋል። ግብርናው ዛሬ ላየናቸው ፋብሪካዎች በሙሉ አቅሙ ግብዓት እንዲሆንና በውስጡ የሚኖረውን የማምረት ዝቅተኝነት ከፍ አድርገን እሱን መምራት ይህን ከተጠቀምን በኋላ በኢንዱስትሪ ውስጥ ያለውን በተለይ ከመሬትና ከመብራት አቅርቦት ጋር ተያይዞ የሚነሱ ችግሮችን እየፈታን፣ ከብድር አቅርቦት ጋር ተያይዞ የሚነሱ ችግሮችን እየፈታን ከሰራን የከተማ መሰረተ ልማትን ለኢንዱስትሪ በሚያመችና ለአጠቃላይ የኢኮኖሚ እንቅስቃሴው አስቻይ ሁኔታ አድርገን በመምራት ረገድ ሁላችንም በየሚመለከተ ኃላፊነታችንን ከተወጣን ለዚህ ርብርብ እንደምናደርግ በዚህ አጋጣሚ ቃል እየገባው ዛሬ ፋብሪካችሁን ያስመረቃችሁ የታታሪ ልጆችና ታታሪ እጆች በድጋሚ እንኳን ደስ አላችሁ ለማለት ወዳለሁ። ጂንሹ ኢትዮጵያ ቴክስታይል ቴክኖሎጂ በ125 ሚሊዮን ብር ሊሃም ትሬዲንግ የምግብ ማቀነባበሪያ በ470 ኢንዱስትሪዎች ናቸው የተመረቁት።